ሰላም ተመልካቾቼ፣ እንደምን ከርማችኋል? እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ቤት መቀመጡን እንግዲህ ተለማምደነዋል። በዚህ በኮሮና ምክንያት ቤታችን እንድንቀመጥ ተደርገን አሁን ወደ ሁለተኛው ወር እየሄድን ነው። 6 ሳምንት ኦልሬዲ ሆኖናል። ከዚህ በኋላ እንግዲህ ስራ መጀመሩ እንግዲህ እንደገና ሳይከብድ አይቀርም። ዛሬ ይዤላችሁ የመጣሁትና አብረን የምናየው እንግዲህ ስለ ሳሙና ይሆናል። ስለ ሳሙና ብዙዎቻችን እኔን ጨምሮ ብዙ ነገር የሰማን አይመስለኝም። ብዙ ሳሙናዎችን እቤት ውስጥ መስራት ይቻላል፣ ግን ምን ያክል ለጤና ጠቃሚ ናቸው ወይም ለሰውነታችን፣ ለቆዳችን፣ ለልብሳችን ጠቃሚ ናቸው እንግዲህ እንደየቤቱ ይወሰናል ማለት ነው። እንግዲህ በየቤቱ የተለያዩ ሳሙናዎች እንደሚሰሩ አይቻለሁ። እንደውም አንድ ቦታ ያየሁት የእርድ ቤት ውስጥ የሚሰራ ሳሙና አለ። እኔም እዚህ ፒክቸሩ ላይ እንደምታዩት የቡና ሳሙና አለ። የቡናው ሳሙና እንዴት እንደሚሰራ አይቼ ነበረ። ዘወትር የምትጠቀሙበትን ሳሙና ትፈቀፍቁትና ወይም ደግሞ አድቅቃችሁ ትከትፉትና ሚክሮቬሎ ውስጥ ትጨምሩታላችሁ እንዲቀልጥ። ከዛ ከቀለጠ በኋላ ሞልድ ማድረጊያ ቅርጽ ማውጫ የሆነ ፕላስቲክ ነገር ፈልጋችሁ እዛ ውስጥ እየከተታችሁ እንግዲህ በእያንዳንዱ ሞልድ ማድረጊያ ውስጥ አንዳንድ ማንኪያ ቡና፣ የተፈጨ ቡና እየጨመራችሁ ማማሰል ነው። ከዛ በኋላ ሲደርቅ የቡና ሳሙና ይሆናል ማለት ነው። እንግዲህ የዚህ የቡና ሳሙና ጥቅሙ ጉዳቱ እናንተ እንግዲህ ማየት አለባችሁ። በዓለማችን ላይ እንግዲህ በተለያየ ቦታ የተለያዩ አይነት ሳሙናዎች ይሰራሉ፣ ግን ዋናው ሁሉም ቦታ ያለው ግብአት ኦልሞስት ተመሳሳይ ነው። አንደኛ የሚያስፈልገው የከብት ስብ ነው። የከብት ስብ ወይም ሞራው ይቀልጣል። አንደኛ እሱ ነው። ሁለተኛው እንግዲህ ኮስቲክ አሲድ፣ ይህ ጨው የሚመስል አሲድ አለ። የዚህ ስቡ ቀልጦ ተጣርቶ ከሄደ በኋላ ይህ ጨው የሚመስለው አሲድ ደግሞ ከውሃ ጋር ተደበላልቆ ከቀለጠው ስብ ጋር አንድ ላይ ይዋሃዳሉ ማለት ነው። እነዚህ እንግዲህ በፋብሪካ ብዙ የተለያዩ ፕሮሰስ ደረጃዎችን አልፈው ወደ ሳሙናነት ይቃረባሉ ማለት ነው። በመጨረሻ ሳሙናው ጠንካራ ሆኖ እንዲወጣ ሌላ ተጨማሪ ኬሚካል ያስፈልጋል። ይህ ኬሚካል ደግሞ ዴኖማይት ይባላል። ከዚህ ኬሚካል በኋላ ሳሙናው ፕሮሰሱን ጨረሰ ማለት ነው። ደረቅ ሳሙና ሆነ ማለት ነው። ከዛ በኋላ እንግዲህ ሞልድ ተደርጎ ሳይዙ ተመጥኖ ከፋብሪካ ስራውን ጨርሶ ይወጣል ማለት ነው። ይህ ሳሙና እንግዲህ በጣም ኃይለኛ ስለሆነ ፒኤች ቬርት የሚባል አለ። ፒኤቹ በጣም ከፍተኛ ስለሆነ ለልብስ ማጠቢያ አንዳንድ ጊዜ ጋራዥ ውለን ስንመጣ ከእጃችንን ከግሪስ ከመሳሰለው ነገር ለማጽዳት ይጠቅመናል ማለት ነው። ለሰውነታችን ግን ጥቅም የለውም፣ ጉዳት ስለሆነ ይህ የሰውነት ሳሙና ባይሆን ጥሩ ነው። የሰውነት ሳሙና በምንመርጥበት ጊዜ እንግዲህ 2፣ 3፣ 4 ነጥቦችን ማየት ይኖርብናል። አንደኛ ይሄ ፒኤች ቬርት የሚባለው ከሳሙና ፈሳሽ የሚሆን ደረቅ ሳሙና የሚሆን ፓኮ ላይ ከኋላ ፒኤች ተብሎ የሚጻፍ ቁጥር አለ። ይህ ቁጥር ቢበዛ ከ6 መብለጥ የለበትም። ከ4.5 እስከ 6.2 ቢሆን ጥሩ ነው ማለት ነው። ሁለተኛው ከለሩንና የሳሙናውን ሽታ ለማሳመር ተብሎ የሚጨመሩ ኬሚካሎች አሉ። ይህም ኬሚካል ከኋላው ላይ ይጻፋል እና እነኚህ ኬሚካሎች የሌለበት ወይም ደግሞ ናቱር የሆነ ኬሚካል የተጨመረበትን መምረጥ ይኖርብናል። ሶስተኛ በስብ ወይም በከብት ስብ ምትክ ኦይል ነው መሆን ያለበት። ይሄ ኦይል ደግሞ ኦርጋኒክ መሆን አለበት። ኦርጋኒክ ከሚያመርቱ አካባቢ የመጣ ዘይት መሆን ይኖርበታል። እነኝን እንግዲህ 3-4 ነጥቦች ማየት ግድ ይላል። እነዚህ እንግዲህ እቤት ውስጥ ከሚሰሩት ውጪ የዓለማችን ምርጥ የሰውነት ሳሙናዎች ናቸው። አብረን እንመልከት።
አድማጭ ተመልካቾቼ ሰብስክራይብ፣ ሼር እና ላይክ ማድረግን አትርሱ። አሁን ደግሞ እነኚህን ከላይ የተዘረዘሩትን ሳሙናዎች የት እንደምናገኝ አብረን እናያለን። በቤት ውስጥ እንግዲህ ብዙ አይነት ሳሙናዎች እንጠቀማለን። ከዚህ እስካሁን ከዘረዘርኩት ውጪ ለምሳሌ ሳህኖችን የምናጥብበት ሳህኖችን በእጃችን የምናጥብ ከሆነ የምንጠቀምበት አንድ ፈሳሽ ሳሙና አለ። ሳህኖችን ደግሞ በማሽን የምናጥብ ከሆነ እንደዚሁ ለዚሁም ማሽን ደግሞ የተዘጋጀ ሳሙና አለ። ከዛ ውጭ ደግሞ ልብሳችንን በማሽን የምናጥብ ከሆነ እንደዚሁ ለዛም የተዘጋጀ ሳሙና አለ። እንግዲህ ለእያንዳንዱ የምንጠቀምበት ሳሙና በአግባቡ ማወቅ ይኖርብናል። ሳሙናዎችን በአግባቡ ባለመጠቀማችን እንግዲህ ብዙ ጊዜ እጃችን ላይ፣ ሰውነታችን ላይ፣ ፊታችን ላይ የመሳሰሉት ቦታዎች ላይ የተለዩ ምልክቶችን እናያለን። ይህ በሚሆንበት ጊዜ ግዴለሽ ሆነን መተው የለብንም። ዴርማቶሎጂ ወይም የቆዳ ሐኪም ጋር መሄድ ይኖርብናል። ምክንያቱም ከኛ ሰውነት ጋር ያ ሳሙና አይሄድም። አለርጊ ቴስት ሁሉ ማድረግ ይኖርብናል ማለት ነው። ጥራት ያለው የልብስ ማሽን ሳሙና ማግኘት እንግዲህ አንዳንድ ጊዜ ይከብዳል። ምክንያቱም አንዳንድ ጊዜ ዋጋው ውድ ስለሆነ ጥሩ ነው ብለን እናስብ ይሆናል። ዋጋው ከቀነሰ ደግሞ አይደለም፣ እንደሱ ሳይሆን አንዳንድ መስሪያ ቤቶች አወዳድረው የትኛው ሳሙና ከየትኛው ሳሙና እንደሚሻል ይነግሩናል። በተጨማሪ ደግሞ እኛ ትንሽ ታክቲክ ብንጨምርበት አንደኛ የማሽኑንም እድሜ ማራዘም እንችላለን፣ ሁለተኛ ልብሶቻችን በሚገባ ታጥበውና ጸርተውም ይወጣሉ ማለት ነው። ይህንን እንግዲህ እስኪ አብረን በመጀመሪያ እንግዲህ ልብሶን ማሽን ውስጥ ጨምሩ እና ይዝጉት። ከዛ በኋላ ላይ ዱቄት ኦሞ ወይም ፈሳሽ የሚጨመርበት ውስጥ በመጀመሪያ ነጭ ኤሲግ ወይም ቆምጣጤ ይጨምሩበት። ከዛ በኋላ ኦሞውን እና ፈሳሽ ሳሙናውን ጨምረው ይዝጉት። ከዛ በኋላ እንግዲህ የሚያገኙት ውጤት አንደኛ ልብሱ በደንብ ጸርቶ ይወጣል፣ ሁለተኛ ልብሱ ላይ አንዳንድ የቅባት ነጠብጣቦች የመሳሰሉትም ካሉ አንድ ላይ ሙልጭ ብሎ ይወጣል። የልብሱ ሽታ ለምሳሌ ማታ አንድ ቢራ ለመጠጣት ከልጆች ጋር ቡና ቤት አምሽተው ልብሶ ሲጋራ ይሸት እንደሆነ በዚህ መልክ ልብሶውን የሚያጥቡት ከሆነ ይህ የሲጋራ ሽታና የማይፈለጉ አንዳንድ ሽታዎችም አብረው ይታጠባሉ፣ አብረው ይጠፋሉ ማለት ነው። አድማጮቼ እንግዲህ ስለ ሳሙና ብዙ አውርተናል። ቅድም እንዳልኩት የሳሙናውን ኳሊቲ የሚወስነው ዋጋው ሳይሆን የተመረተበት ድርጅት ሳይሆን ሳሙና ውስጥ ያለው ማቴሪያልስ ነው። በተቻለ መጠን ኦርጋኒክ ቢሆን፣ በተቻለ መጠን ዘይት ቢሆን ከስብ ይልቅ እና የመሳሰሉትን ነገር እንግዲህ ከኋላው አይተን ነው መርጠን መግዛት ያለብን። ምክንያቱም በተለይ ሁሉም ሳሙናዎች ከገላችን ጋር ይገናኛሉ። ከገላችን ጋር የሚገናኝ ሳሙና እና የመሳሰለው ኬሚካል እንግዲህ የቆዳ በሽታንም ሊያመጣ ስለሚችል እነኚህ ነገሮች ላይ መጠንቀቅ ይኖርብናል። በተረፈ እንግዲህ አብራችሁን ስለነበራችሁ አመሰግናለሁ። በሚቀጥለው ሳምንት በሌላ ፕሮግራም አጭር መረጃ ይዤ እስከምመጣ በያላችሁበት ቸር ሰንብቱ ይላል መስፍን 2020 ቲዩብ። ቸርስ